ገብረ ነብረ ሰደደ ታጋ ታገኛ አረዴ ገብረ ገብረ ነብረ ትራይ ጻነ ሰደየ መስአኝ ኩ ያርማ አድዳ ከወደድካት እንካፈቀርካት ካያት ጉማዬ በጉማዬ መልክ ልትገጥላት ትችላለህ። አድዳ ወይ ነው ረሰኸ ገላዋ ጎባና ግሊን አማ ከማራባ የስልጣኔ ምንጭ የሆነችው ትግራይ በርካታ የሚዳሰስና የማይዳሰስ ተፈጥሯዊና ሰው ሰራሽ ቅርሶች ባለቤት ናት። በቅርቡ በዩኔስኮ የሰፈረው የጥምቀት በዓል በክልል ደረጃ በየዓመቱ በማይጨው የሚከበር ሲሆን በዘንድሮም ሃይማኖታዊና ባህላዊ ይዘቱን ሳይለቅ በደማቅ ሁኔታ ተከብሮ ውሏል። ግድል በመባል የሚታወቀውና በወጣት ወንዶች መካከል የሚደረገው ትግል ጥምቀትን በማይጨው ተናፋቂ ከሚያደርጉት ባህላዊ ክንውኖች መካከል አንዱ ነው። ተፈጥሯዊ ጸጋን የታደለች ራያ የቆንጆች ሀገር መሆኗንም ይነገርላታል። እኛም በቆይታችን የራያ ሴቶች የውበት መጠበቂያና መጋያጫ መንገዶችን ለማየት ችለናል። ተመልካቾቻችን በራያ አካባቢ የሴቶች ውበት አጠባበቅ፣ የጸጉር ስሪት፣ አልባሳት እንዲሁም ጫማ የተለያዩ አሉ እዚህ የሚሰሩ ማለት ነው። እና አሁን የጸጉር የጣን የመሳሰሉት ነገር ነው የምናየው የሚሆነው። አሁን ጸጉር እየተሰራ ነው ያለሁት እንደምታይ። ስንት አይነት ጸጉር ስሪት ነው ያለው? አንድ አልዋሶ፣ ሶስት ሁለተኛ ግልብጭ፣ ሶስተኛ አይን ይባላል። እርስ የሚሰሩት ምንድን ነው? እኔማ ሶስት አልዋሶ ነው። እኔ እየሰራሁት ነው። አንቺማ አንድ አልዋሶና ግልብጭ ነው። ይህ ግን የትልቆች ናቸው የሰራሽው እንጂ የወጣቶች አይደለም። የእናቶች ነው። አዎ ያገቡ ነው የሚሰሩት። ይሄ አዎ ይሄን ያገቡት ነው የሚሰሩት የሚደረመሙ ማለት ነው። እንግዲህ በስተት ነው ይሄን የሰራሁት ማለት ነው። ይሄ ያገቡ ነው ወይስ የትላልቅ ሴቶች ነው? አዎ ይሄን የተላለው የእናታችን ነው። ከዚህ በኋላ ያው የወጣት ስር ይሰራል። አዎ የወጣት ስር ጋሜ ነው ጭንቆት ነው እንጂ እንደዚህ ያለ አይሰራም። ወጣቶች ምን ምንድን ነው የሚሰሩት? ምንታይት ያወጣቶች ወጣቶችማ ጋማ አረብ ጭንጉዕት የሚባል አለ። ሁለት ነው ሌላ የለም። ባህላችን እንደዛ ነው። ከዚህ ቀጥሎ ምንድን ነው የምናደርገው? ከዚህ ቀጥሎ ምንድን ነው የምናደርገው? ይሄን አሁን ተሰርተሻል። ቅቤ ትቀቢያለሽ፣ ሳሱላ ትገባለሽ፣ ከዛ ደግሞ ጢስሽን ትሞቅያለሽ። ባህላችን እሱ ነው የኛ። እሱ በቅደም ተከተል የምናቀርበው ነው የሚሆነው። ሰላም ተልዓል ዛጓሌ አመት ለአመት ያጽንሕኺ ዛጓሌ ወረፍ ተኾነ ዕድመይ ሃብኺ ዛጓሌ ዕድመይ ሃብኺ ብርማይ ትገብሩ ኢድኹም ይግርኹም ያጣምርኹም ምሽካትሉ ድግበርማ ገብረ ነብረ ሰደደ ታጋ ታገኛ ያቃጥላል። ይሄን እንዴ ሲፈደፈል ያቃጥላል። በኋላ እንኳን ያቃጥላል። ስሙ ምንድነው? ሳሱላ ሳሱላ። ይታካው ግን አንተ ምን ይመጣ ከጽበት
ምንድነው? ስር ነው? ስር ነው? ተቆፍሮ ምናምን የሚወጣ ነገር? አዎ፣ ተክል ነው። ተክል ነው። ተተክሎ ተቆፍሮ ይወጣል። ያገባች እግሯንም ትገባለች፣ ያላገባች እጇን። ከውበት በተጨማሪ ጤና ላይ ያለው ጤናም የእጅ ቁርጥማት ምናምን ያስለቅቃል። ጤና አለው። ለጤናም ቆንጆ ነው። ለእጅ ቁርጥማት? አዎ፣ ለእጅ ቁርጥማት፣ ለእግር ቁርጥማት ቆንጆ ነው። ለሁሉ ቆንጆ ነው። ሳሱላ የሀገራችን ባህል ቆንጆ ነው። አንድ ሳምንት? አዎ፣ ሁሉ ጊዜ እናደርጋለን። አምስት ሳምንት ነው የምንገባ። የራያ ባህል እንደዛ ነው። በሀገራችን እስከሚጠቁር ድረስ እጅ ላይ ቆያል። ትንሽ እኮ ነው፣ ሶስት ሰዓት ከዛ ይቆይም እኮ ሶስት ሰዓት ቁጭ ብለሽ እግርሽን ብትችም በቅል አርገሽ ሌሊትም መግባት ግማሽ ግማሽ ሌሊት አንዳንድ እጅሽን ትገባለሽ። አሁን ምን እየተደረገ ነው ያለ? እንዲቀጠቀጥ እየቆረጡት ነው። ከዚያ ይህን ተቆርጦ በኋላ ይጨቀጨቃል እዚህ። ከዛ ሳሱላው ይሞቃል። እሳት ላይ አንቆሽ እንድልም እኮ ነው። ደቃቃ ሆኖ በኋላ እንድትጎብት ነው። እሳት ላይ እንትን ሲል እጃችን ምና ግራችሁ ትንሽ አሙቀን ነው እኛ ምንገባ። አዎ፣ እሳት ላይ ሞቃል። ትገባላችሁ? አዎ፣ ትገባላችሁ። እሳት ላይ የሚሞቀው ቶሎ እንዲይዝ ነው ወላ? አዎ፣ እንዲይዝ ነው። እንደዛ ነው። ደግሞ ትንሽ እሳት ሞቅ ይላልና እሽት እሽት ታደርጋላችሁ። እዛ እንግዲህ ሰሙ ጸጉር ስሪታችን ጨርሰን ወደ ሳሱላ ተሸጋግረናል። ሳሱላ ገብቼ እስካየው ራስ ላይ ለመጀመሪያ ጊዜ ነው። ያው እንግዲህ አንቺም የመጀመሪያ ስለ አይደለ ያው ውበታችን የምናየው ነው የሚባለው፣ በተለይ በራያ ባህል። አዎ፣ ቅድም ሲላት ነጭ ነበረ። አዎ፣ አሁን ደግሞ በላመ ቁጥር ወደ ቀይነት ነው እየተለወጠ ያለው። አዎ፣ አዎ፣ ወደ ቀይ ይቀየራል። ከዛ ደግሞ ወደ መጥቆር ደግሞ ይቀየራል። ሳሱላው አይደለም፣ ውሃ አይገባበትም። በቃ ይህን ወደ እሳት ይጣዳልና ከዛ እጅሽን ስታሽው ወደ መጥቆር ከቆየሽ ትንሽ ሰዓት ወደ መጠቆር ይቀየራል። ውሃ ምንም አይገባበትም። ውሃ አይገባበትም። ቆንጆ የሚባለው ሲጠቁር ነው። ወላስ ቀላ ሲል ነው? ሲጠቁርም ቆንጆ ነው። ቀይ ቢሆንም የወጣት ነው ቆንጆ ነው። ስለዚህ ቀላ ያለው የወጣት ነው፣ ጥቁሩ የትላልቅ ነው? አዎ፣ ጥቁሩ የትላልቆች ነን፣ ቀዩ የወጣት የህፃኖች ያላገባች። ግን ብዙ ጊዜ በተለምዶ ነው አንዳንድ ወጣቶችም ጥቁር ሲጠቀሙ እናያለን። እና በተለምዶ እንደ እጃቸው መያዝ የእጅ አይነትም አለው። አዎ፣ እጅም የሚይዝና የማይይዝ አለ። ስለዚህ ከኔና ከሄድ ለየብቻው ማን እንደሚይዝ የምናየው ማለት ነው። አዎ፣ ይታያል። የኔ ቆዳ ግን የሚይዝ ይመስለኛል። በጣም እንግዲህ የምናየው ነው የሆነ እንደዚያ ነው። ቀይም ቢሆንም ያምራል፣ ጥቁርም ቢሆንም ያምራል። ምንም እንትን የለውም። ለሁሉ ቁንጅና ነው። እሺ፣ ከዚህ ቀጥለን አሙቀን የምንገባው ማለት ነው። አድዳኛ አዳዳ ጓንዋተኒ አንገለኛ አይፈቅዱ ነኻ መከረኛ አይፋቃዱ ነኻ መዘዘኛ። አትራን ይባላል። እንደዚህ ጆሮች ላይ ለራሱ ስታረጊ ጥሩ ሽታ ነው ያለው። ለሰው ጥሩ ሽታ ይሸተዋል። አዎ፣ እስኪ ሞክሩ። ይሄን ደግሞ አሽክቲ ይባላል። ያው እሱም ቀጠና የሽኩት ይባላል። እዚህ ላይ የሚያደርጉታል እንሰሱላ ቅቤ ምናምን ሲያደርጉ ያው ይሄንንም ዲዶ ጎንዶ ምናምን። ይሄ ምንድን ነው? ዲዶ ነው የሚባለው። ዲዶ ጎንዶ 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 ነው የሚባለው። ዲዶ የሚባለው ቋፍሮ ይሄ ነው። እንሰሱላ ስትሞቂ ያው በዚህ ነው የምትታጠኝ። ስለዚህ ሽታሽ አዎ ሽታሽ በጣም አዎ። በተለይ የራያ ልጅ የምትታወቀው በሽታዋ ነው። እንሶስላና ቅቤ ተቀብታ ሽቷ በጣም ነው የሚስበው። ለዛ ነው እንትን የምትይው ማለት ነው። ይሄን የምትጠቀሚ ከእንሶስላ በኋላ ይሄን ሽታሽ በጣም
ያው የራያ ልጅ ሽታ ቀጠናዋ ምናምን የሚባል ጉማያ አለ አይደል? ሰንተሽ አታቂም? አዎ፣ ለዛ ነው ማለት ነው። ከዚህ ይሄ ቆዳ ነው ቆዳ ነው። እኛ ሽልካ ነው የምንለው። ሽልካ በቃ ከቆዳ ነው የሚሰራው። ያው የበግ ቆዳ ነው። የበግም የፊጀልም የሁሉም የከፍትም ይሆናል። ግን ያው ወተት ለራሱ በዚህ እኮ ይታለባል። አንዳንድ ጊዜ ያው በንጽህና ያገግን ሽታው እንዲጣፍጥና ሽታው እንዳይሄድ ነው በዚህ የምታረጊው። በቆዳ ላይ ውስጥ እንደዚህ የምታረጊው ጥሩ ሽታ እንዲኖረው ነው። ከዛ ደግሞ እንሰሱ ላይ ይዘሽ ጭስ ይዘሽ እዚህ ላይ ከመያዝ እንደዚህ መያዝ ባህሉ ነው። በቃ ባህሉ እንትን ስለሆነ ነው ሽታው ያሰምረዋል። እና የግድ እዚህ ላይ አፍለሽ ነው ዙሮ በቅቤ ምናምን ተጨማልቀሽ ስለእንትን የምትይው እዚህ ላይ አድርገሽ ብትጠቀሚ ነው የሚመረጠው ብለን ነው እዚህ ያደረግነው። ጨሌ ነው የሚባለው በአማርኛ ጨሌ ነው መሰለኝ። አዎ በእኛ እንቁ ነው የሚባለው። አዎ እንቁ። አዎ ዶሎቦ ምናምን ሲደረግ ላይ ይደረጋል። እንቁ ይባላል እሱ። በዛ ነው የተዋወው፣ በቅቤና በሱ ነው የተዋወው። ከራያ ወይም ራዩቶች የምንላቸው መገለጫቸው ከሆነ የሽቶ በተለይ ከሽታቸው ጸጉር አሰራራቸው ቅድምም እንዳለው በዚህ ነው የሚታወቁት። እና ስለዚህ ሽታው እንዳይጠፋ እዚህ ታስሮ እንዲቀመጥ ነው የሚደረገው። ይህ ደግሞ ከቆዳ ቅድም እንዳለችው ከቆዳ ነው የተሰራው። እንግዲህ ያለውን ነገር ቅቤ ተቀብተን ኢጣን ከገባን በኋላ ወይም ሽታችን ጥሩ እንዲሆን የምንታጠረው ነው የሚሆኑ። ሎሚው ለምንድን ነው የሚጠቅመው? ሎሚውንማ ለእጃችሁ እንዳይበላችሁ። ከዛ ደግሞ ሽታውን ያምራል። እንዲዝም ያደርጋል። አዎ እንዲዝም ያደርጋል። ሽታውንም ያምራል። ከዛ ደግሞ እንዳያሳካችሁ እንዳያሳክክ ዋናው ተደረገበት ያሳክካል። አዎ አይሆንም አለ ሎሚን አይገባም። ሎሚን የሌለው አይሆንም። እንግዲህ አሁን ደግሞ ወደ እሳቱ ተጥዷል። ሞቅ ሲጀምር ነው አይደለም? አዎ ሞቅ ሲል እጃችሁን ይገባል። በኋላ ታሽታላችሁ እንደ እንደህ እያረጋችሁ እንግዲህ እንደምታዩት ተመልካቾቻችን እጃችን ምንም የለውም። የማን እንደሚይዝ ደግሞ የምናይ ይሆናል። አሁን እንተያያለን። እንግዲህ ነፃ ነው ያለ ነው። ከገባን በኋላ ደግሞ የኔ የሚይዝ ግን ይመስለኛል። ችግር የለውም እሱ እናያለን። በለ ኩቦ ሰልችለን አይዛችሁ አይዘሽ አይዘሽ እንዲይዝ እንዲህ ለምደናል። ለምደናል እኛ ለምደናል። ትንሽ ያቃጥላል። አያቃጥልም። በሉ ገና ነው። ወደ ልብስ ይችላል። አዎ ትንሽ ሞቅ ይላል። እሺ ያዘ መዳፍ ብቻ ነው ወይስ ከላይ የሚቀባል? ይሄ በቃ ቀቢው እንደዚህ እያደረግሽ። አዎ ሙሉ። አዎ እንደዚህ ማለት ነው። አዎ ያዝ። ቀይ ሆነ እኮ አሁን። አሁን ወንዶች መንገድ ላይ አሳልፋችሁ እናንተ እያነቁ እያዘ ከራያ ትወጡም በቸም ደስ ይላል። እጃችን ደስ ይላል። አይዛችን ምን እስከዚህ አረረ ቀረ ለቀረ ይዛል ደስ ማለት ካገባሽ እግርሽን ይገባል። ካላ ያስገባሽ ግን እጅሽን ብቻ። አይ አላገባሁም። አላገባሽም? አንቺስ አላገባሁም። አረ ግን ሀሳብ አለ። አሁን ታገባለሽ እንግዲህ
አንግባ ጎብላ ነፈራይ ወነታይ ካንብላ ነሽኩለ ሐማቴ ካንብላ ነሽኩለ ወነታይ አጋውን በሐበይ ተወንኳ እናንተ ህፃኖች ስለሆናችሁ ወጣቶች ያላገባችሁ በዚህ ነው እኛ ግን ምንገባው ትልቆች ግን በዚህ ቀን ነው እንደሃርከ እንደሃርከው ይሄን እንደሃርገ እንድናረግና ሙቀን አሁን እንደዛ አርገናል እንደዚህ ንገባዋለን እኛ እንደዚህ አርጋችሁ ተቆዩ እንደዛ አርገን ንቆያለን በቃ እንደዚህ ለሰዓት ማለት ነው እኛማ ግማሽ ሌሊትም ግማሽ ቀንም ይዘን እንውላለን እኛ እንደዚህ ይጠቁራል የኔ እንደዚህ ገብቼ ነው የጠቆረው እናንተ ግን ያላገባችሁ ናችሁ እንደዚህ እሽት እሽት አርጋችሁ እንደዛ ነው ያ እንደዚህ ነው በእጅ መለየት ይቻላል እንደ ማለት ነው አጥቶ ያገባችሁና ያላገባችሁ እንዳሰብኩት ግን የኔ እየቀለ አይደለም ማለት እንደፎከርኩ ቀይ ነው ሸካ ሆና ይዛ ላይዘ የኔ ስለ ያዘ ችግር የለም ደስ ሰላም ከዛ ደሞ እጅ የሚዝና አሁን የሚሰራ የቤት ስራ በጣም የሚይዝ ይይዛል እጁ ካልያዘም ስራ ማትሰራ ሆነ አይዝም እንግዲህ ሲትነሽ ትንሽሮልኛ አዎ አንቺ ሰራተኛ ነሽ ትንሽ እንትን ውላል አንቺ እንኳን ማይሰራ ቆየ ነው አየነው እኔ ሰራለሁ ለማጥ ያለ ነው ከቆዳው ነው ከቆዳው ለማ ከዛ ደግሞ ቀኝና ግራ አንድ ሆነ አይዝም አይደል አዎ ግራ የቀኝ የሥራ ስለሆነች ትይዛለች የግራ ግን አይዝም አሃ ለዛ ነው ይሄ አይዝም አዎ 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 ሞል ወደ ሳይሆን ረገፍ ረገፍ ጨርቋል በቃ እንግዲህ ተመልካቾቻችን የመጨረሻው ቪዲዮችን ውጤት የሚመስላል ግራና ቀኝም የተለያዩ ነው ብዙ ጊዜ የሚሆኑት የቀኝ እጅ ብዙ ጊዜ ብዙ ስራ ስለሚሰራ ቶሎ ነው የሚይዘው የግራ እጅ ግን ከቆይታ በኋላ ወይም ከብዙ ቆይታ በኋላ ነው የሚይዘው እንዳሉን ማለት ነው ስለዚህ ከዚህ በኋላ ምንድን ነው የምናደርገው ጢስ ትሞቃላችሁ ለእጃችን ጢስ ስትሞቁ እጃችሁን ይተዋችኋል እንደዚያ ነው የሚያሳክከው ማለት ነው ጢስ እንደ ስትሞቁ ይተዋል ይለቃችኋል ይህን እኮ የቆናጆ ነው እኮ ሌላ እንዳይመስልሽ የቆንጆ እኮ ነው ይሄ ይህን ታጥነሽ ካደርሽ ወንዱ አይነሳ ከዚህ ቀጥላችሁ ጢስ ልትገቡ ጢስ እንደገባችሁ እኔ ያደርግላችኋለሁ አዎ አዎ እማማ ዘነበው አሁን የምንድነው ይባላል ይህንማ የጢስ መሞቂያ ነው ከምድር ይሰራ ከአፈር ራሳችሁ ናችሁ የምታዘጋጁት ራሳችን ነው የምንሰራው ሙሉ ለሙሉ ከአፈር ነው የሚሰራው ማለት ከአፈር ነው በቃ ይሄ ለምንድን ነው የሚጠቅመው ይህንማ እግራችን እዛ ላይ እንድንሰቅለው ነው እሳቱ እንዳያቃጥለን እግራችን እዛ ላይ እንሰቅለዋለን ስለዚህ ጭሱ ውስጥ ነው የሚሆነው ማለት ነው ጭሱ ውስጥ ነው የሚሆነው ይሄን እግራችን እዛ ላይ እንሰቅላለን አዎ እንዳያቃጥለን እሳቱ ስለዚህ እዚህ ጋር ምን ቀመጥበት ነው እዚህ አዎ ወደዛ ዱካ አድርገን እንቀመጣለን ከዚያ እንትናለን እኔ ያገር ባህል ማስን ለዋደን እኛ ማስን አርገን በዛ ወጮም ይባልም አለ እሱን አርገን ሞቃል ጃብር ኸተናገር ለሐካው ጻያ ተናገር ተናገር አረር ከይትደረ ሐም ቁኔናት ቁኔ ቁኔ ማያ ያቀናት
የምን መያዣ? የቁኔ ቁኔ ምንድን ነው? ከቅቤ ጋር የሚለወስ ነው የሚቀባ፣ ለሽታ የሚደረገው። ለሽታ የሚደረገው ቁኔ ማለት ጆሮችን ላይ ያደረግነው ነው። አይ ብዙ ነው፣ ተዋጥቶ ነው። ተዋጥቶ ሌሎች እዚህ ብዙ እቃዎች አሉና እች ደግሞ አጨናት የወተት መያዣ። ወተት አለው? ወተት አለው። ወተት መያዣ ናት። እሱ የወተት መያዣ ምንድን ይባላል? አጮ። አጮ? አዎ፣ አጮ ናት የምትባለው። ይሄ ቁኔ? እቺ ቁኔ፣ እቺ አጮ። አጮ? አዎ። ጠጭ አፍልቼ እኮ ነው እንድትጠጡ ብዬ ጠጭ አፍልቼዋለሁ። ይሄ ቅድም ያሳዩን ነው። ይሄን የሳስላ ማስገቢያ ነው። የሳስላ ያረጉት የኛ የትልቆች የምንገባበት ሳስላ ነው። ይሄ ምንድን ነው ስሙ የሚባለው? ሀምሀም ሳስላ። ሀምሀም ሳስላ። እች ደግሞ ቆሬ የቅቤ መያዣ ናት። የቅቤ መያዣ ናት። የቅቤ መያዣ ከእንጨት ነው የሚሰራ? አዎ፣ ከእንጨት ነው የሚሰራ። ሀምሀም ቁኔ ናት። እች ነው። አዎ፣ ቁኔ የምትይዝላት ማለት ነው። የቅቤው ይሄ ሀምሀም ቁኔ፣ ይሄ ሀምሀም ሳስላ። አዎ። እች ደግሞ ቃጮ። ቃጮ ሁሉ ከእንጨት ነው የሚሰራ ያለ። አዎ፣ እቺ ሐምሐም ናት። እቺ ከእንጨት ነው የሚሰራ። አዎ፣ ከእንትን ከዝንትን የሚባል ቁልቋላ የሚባል ከቁልቋላ ይሰራል። ይሄን ተሰፍቶ ነው። ማጋየጫዎችም ይታዩናል። በጨሌዎች ናቸው የተሰሩት። አዎ፣ በጨሌ ቅድም እንደተገለጸልን ደግሞ እንቁ ነው የሚባለው በትግርኛ። አዎ፣ በትግራችን እንቁ። እቺ ስንዱድ። እቺ ስንዱድ? አዎ፣ ማጋየጫዋ ነች። አዎ፣ አዎ፣ ማጋየጫዋ ነች። እች ስንዴት፣ እች ጨሌ። ክዳኗ ራሱ ይሄ ክዳኑ በጣም ተጠበቁላል። እንደዛ ነው ይሄ። ስለዚህ ሀገር ውስጥ ነው የሚሰራ? ሀገራችን? አዎ፣ እዚህ ራያ ውስጥ ነው የሚሰራ። ከራያ ነው። ከየት ነው የምታገኙት? ከዛ ሀገራችን ከመሆን ከማጨው በቃ ከሌላ ይመጣ ከመሆን ነው የምመጣ። ራሳችሁ ነው? ከራያ? አዎ፣ ራሳችን ነው። ይሄን ራሳችን፣ ይሄን ራሳችን፣ ሽልማቱ ራሳችን ነው የምንሰራ። ሽልማቱ ራሳችን ነው። ጌጣጌጡ እኛ ነን። ይህ የሚያሳየን የእጅ ጥበብን በስፋት ማየት እንችላለን። እንደምታዩ እያንዳንዱ ተለቅመው ነው የተሰራ። በጣም ሰፊ ያልተዳሰሰ ማለት የምንችለው አይነት ባህልና የእጅ ጥበብ ነው ያለው። ወተት መጠጣት ትችያለሽ? ጠጪ። የፈላን ይህን ደግሞ የልጅ ማዘሊያ ዶሎን የሚባል በእኛ ሀገር ያው ራሳችን ነው የሰራ ነው። ይህን ሙሉ ጌጡ ምናምን ራሳችን? አዎ፣ ቆዳውን የፍየል የላም ነው። ጌጡ ግን እኛ ራሳችን ነው የምንሰራው። ባህላችን ነው፣ በራሳችን ነው። በመርፌ ነው የሚሰራ። ስለዚህ ልጅ የሚታዘለው በዚህ ነው። በዚህ ነው ሀገራችን። እንደማሸተው ከሆነ ታጥኗል? ታጥናል። አዎ፣ ሳይታጠን ወተት አይገባም እዛ ላይ ውስጥ። ካታጠነ ደግሞ አይጣፍጥም። ሽታው ራሱ በጣም ሽታው ያምራል። ጥዑም ብለናል። አዎ፣ ጥዑም ጥዑም ይስጣችሁ። ጥዑም ያበና። አሜን። ቁባን ደማቆ ሐማን እድፎት ያ ጃብር ሀት ነገር ለሐቃው ፀአያ